We're all human beings. እኛ የሰው ልጆች አንድ ዝርያ እንቀራለን። ራሳችንንም ሆሞ ሳፒያን እንለዋለን። ነገር ግን አሁንም ድረስ ስለራሳችን የማናውቀው ብዙ ነገር አለ። የዝርያችን እድሜ ምን ያህል ነው? ከየትስ ተገኘ? በአሁን ጊዜ ሳይንሳዊ ጥናቶች ለእነዚህ ጥያቄዎች ጠንካራ ደጋፊ ማስረጃና አዳዲስ አስገራሚ ምላሾችን በመስጠት ላይ ይገኛሉ። ምላሾቹም ጨው ካለው የአፍሪካ በረሃ የተገኙ ናቸው። የተመራማሪ ሳይንቲስቶች ቡድን ልዩ በሆነው የኢትዮጵያ ስምጥ ሸለቆ ለባለፉት 30 ዓመታት የሰው ልጆች ዝርያ በጊዜ ሂደት ውስጥ ያደረገውን የዝግመተ ለውጥ ጉዞ ለማረጋገጥ ሲያጠኑ ቆይተዋል። የጥናታቸው ውጤት ግልጽ ያደረገው ነገር ቢኖር ሁላችንም ከአፍሪካ እንደተገኘን ነው። ማንም ሊገምተው ከሚችለው በላይ እጅግ በጣም ረጅም እድሜን ያስቆጠርነን። The reason we come out here እዚህ የተገኘነው መረጃዎችን ለማሰባሰብ ነው። መረጃዎቹም ከየት መጣን የሚለውን የሚመልሱልን ይሆናሉ። ጥልቅ የሆነውን ያለፈ ጊዜ ሂደት ለመመርመር ነው የመጣነው። እነዚህን ፍንጮች በማያያዝ ነው እኛ የሰው ልጆች ላለፉት 6 ሚሊዮን ዓመታት በአንድ በተወሰነ የአፍሪካ ቀንድ አካባቢ ኢትዮጵያ ውስጥ በአፋር ስምጥ ሸለቆ የሰው ዘሮች ሁሉ ያለፉበትን የዝግመተ ለውጥ መረጃ ያገኘነው። In a single place in the Horn of Africa, the Afar Depression of Ethiopia. Now heading to get a crossing of this አሁን ይህን ወንዝ ለማቋረጥ እየገሰገስን እንገኛለን። በቀላሉ የምናቋርጠው ሆኖ ግን አላገኘነው። ምክንያቱም ወንዙ በጎርፍ ተሞልቷል። Just trying to get from እዚህ ጥናት ለሚያደርጉት ሳይንቲስቶች ቡድን ከአንድ ቦታ ወደ ሌላ ቦታ ለመንቀሳቀስ እጅግ ፈታኝ ነው። ለባለፉት 30 ዓመታት ያህል ከተለያዩ የዓለማችን ክፍል ተመራማሪ ሳይንቲስቶች ወደዚህ እጅግ አስቸጋሪ ወደ ሆነ የኢትዮጵያ በረሃማ አካባቢ ያለፈውን የጊዜ ሂደት መረጃ ለመፈለግ መጥተዋል። ከብዙ ዘመናት በፊት በዚህ በበረሃማው የአፋር ምድር ምን ይኖር ነበር የሚለውን ለማወቅ ከዓመት ዓመት ጥናት ሲያደርጉ ቆይተዋል። catfish ይህ catfish ብለን የምንጠራው የአሳ ዝርያ የራስ ቀል ወደ ቅሪታ አካልነት ተቀይሯል። የአሳ ቅሪታ አካል እዚህ ከሞተና ከተቀበረ 3 ሚሊዮን ዓመታትን አስቆጥሯል። These hills also ይህ ኮረብታ ውስን የሆኑትን የቀድመ ሰው ዝርያ ቅሪታ አካላት ይዞ ይገኛል። በመጀመሪያ እይታ እነዚህ አለቶች በአፍሪካ በረሃ ውስጥ እንዳሉ ሌላ አለት ይመስላሉ። ነገር ግን ይህ እጅግ በጣም ጠቃሚ የሆነ ማስረጃ ነው። piece of evidence we just found a የቅድመሰው የክንዳ አካል አግኝተናል። the two paleontologists ሁለቱ የቅድመሰው ጥናት ተመራማሪዎች ያገኙት ቅሪት የቅድመሰው የክንዳ ጥንት መሆኑን አረጋግጠዋል። the bone itself ያ ጥንት ከክንዳችን መታጠፊያ ዝቅ ብሎ ያለው ነው። they also know የክንዳ ጥንቱ 6 ሚሊዮን ዓመታትን ካስቆጠሩ የድንጋይ ንጣፍ ውስጥ እንደነበር አውቀዋል። ይህ ነው እንግዲህ እስካሁን ከተገኙት የቅድመሰው ቅሪት አካላት ረጅም እድሜ ያስቆጠረው። fossils ever found It is really exciting. እጅግ በጣም አስደሳች ነው። ከ5.7 ሚሊዮን ዓመታት በላይ ያስቆጠረ በመሆኑ በቅድመ ሰው አመጣጥ ጥናት ውስጥ እጅግ ወሳኝ ነው። We're hoping to find other pieces. ሌሎች ተጨማሪ ጥቃቅን አካላትን በመጨመር ትርጉም ያለው ግኝት እንደሚሆን ተስፋ አድርገናል። እሚገርም ነው የተወሰኑት ደቂቅ አካላት እዚህ ምድረገጽ ላይ ናቸው። ስለሆነም ፍለጋቸውን አጠናክረው ቀጥለዋል። The arm bone በዚህ በኢትዮጵያ አፋር በረሃማ አካባቢ የተገኘው የክንዳ ጥንት ከመንጋጋ ጥንት ከጥርሶችና ሌሎች አጥንቶች ጋር ጭምር ነው። Over millions of years በዚህ አካባቢ ኖሮ የሞቱ ከብዙ ሚሊዮን ዓመታት በኋላ አፈር የሸፈናቸው ወደ ቅሪታ አካልነት ተለውጧል። ያ አካባቢ በጊዜ ሂደት ሲቀየር በውስጡ ይኖሩ የነበሩ ፍጥረታትም አብረው ተለውጠዋል። በዚህ ምድር ውስጥ ተቀብሮ የሚገኝ ቅሪታ አካላቸው በአንድ ወቅት በዚህ ለመኖራቸው ማስረጃ ነው። All these scientists are part of the Middle እነዚህ ሳይንቲስቶች የመካከለኛው አዋሽ የጥናትና ምርምር ፕሮጀክት ቡድን አባላት ናቸው። የቡድኑ አባላት በአፍሪካ ቀንድ ሸለቆዎች ውስጥ በሚደረጉ ጥናቶች ተሳታፊዎች ናቸው። ዓላማቸውም በሰው ልጆች የሚነሱ ወሳኝ ጥያቄዎችን ምላሽ በመስጠት ብርሃን መፈንጠቅ ነው። ከየት ተገኘን? እንዴትስ እዚህ ደረጃ ደረስን?
We're out here in the middle of the middle Awash. አሁን ያለነው በመካከለኛው አዋሽ የምርምር ቦታ ላይ ነው። የጥናት ቦታው ለባለፉት 6 ሚሊዮን ዓመታት የተፈጠሩ የነጣፍ አለቶችንም ያካተተ ነው። ቦታው በመድር ላይ የተከናወነ ረጅሙን የሰው ልጅ ዝግመተ ለውጥ ሂደት የያዘ ነው። What we're going to do is start right here and we're going to kind of circumnavigate. እዚህ የሾለቆን ወጣ ገባን እንቃኛለን። ተፋሰሱንና ድንበሩንም እንመለከታለን። በዚህ በኩል ትንሽ ከፍ ያላችሁ ተመልከቱ። የተራራው ሰንሰለት በዚህ በኩል ነው የተዘረጋው። በዚህ በኩል ያሉት ያሽዋ ክምሮች በውስጣቸው ቅሬታ አካላት ይዘው ይገኛሉ። ስለዚህ ከኔ ጋር አብራችሁ በ100 ሜትር ክልል ውስጥ ቆዩ። It takes just the right circumstances. በዚህ በመካከለኛው ሸለቆ አጥንቶች ወደ ቅሬታ አካላት ለመለወጥ መልካም አጋጣሚና ሁኔታ አላቸው። This is a metapodial which is እነዚህ የፈረስ የሜዳሃያና የመሳሰሉት ቅሬታ አካላት ናቸው። መመልከት ትችላላችሁ። ቅሬታ አካላቱ ከመሬት ገና ብቅ ብቅ ይያሉ ነው። Each fossil identifies a እያንዳንዱ ቅሬታ አካል እዚህ ኖሮ የነበሩትን ፍጡራን ማሳያዎች ናቸው። Every fossil of the 16,000 የተገኙት 16,000 የሚደርሱ የመካከለኛው አሽ ቅሬታ አካላት እያንዳንዳቸው የተገኙበት ቦታ በትክክል ኮርዲኔታቸው ተመዝግቧል። And the coordinates in terms of stratigraphy. Here we know we're approximately አሁን ከሳተ ጎመራው ዝቃጫ መርስር በግምት 6 ሜትር ያህል ዝቅ ብለን ነው ያለነው። It was here long ያ አካባቢ ከዘመናት በፊት የተለየ መልካ ምድራዊ አቀማመጥ ነበረው። የሁላችንም የሰው ልጆች መገኛ የሆኑት ቅድመ አያቶቻችን ኖሮበታል። እዚህ የሚገኙት ጥንታዊ የድንጋይ ንጣፎች የሩቁን ዘመን ሁኔታ የሚያሳዩን መስኮቶች ናቸው። ሳይንቲስቶች እያንዳንዱን የድንጋይ ንጣፍ ሲከፍቱ ምን ሊያገኙ እንደሚችሉ አያውቁም። የሰውን ዘር አመጣጥ ለማወቅ የሚደረገው ጥናት የማይታወቀውን ለማወቅ የሚደረግ ፍለጋ ነው። መካከለኛዎች ደግሞ ለሰው ልጆች ዝግመተ ለውጥ ጥናት የተፈጥሮ ቤተ ሙከራ ነው። The biological record በከርሰ ምድር ውስጥ የሚገኙ ስነ ህይወታዊ ቅሪቶችና መገልገያ መሳሪያዎች የቀደመው ዘመን መክፈቻ ቁልፎች ናቸው። So how did these በመጀመሪያ ደረጃ ይህ ቅሪት እንዴት እዚህ ተገኘ? This is a fossil in the making. በወንዙ ደለል ማጠራቀሚያ ላይ እንድንገኝ ምክንያት የሆነን ይህ አጥንት ነው። አዋሽ የተመዘገዘገ ከዛኛው አቅጣጫ ነው ወደዚህ የሚፈሰው። በአጠቃላይ የአዋሽ ደለላማ ሜዳ በአብዛኛው ነጠል ነጠል ብሎ በቆሙ የእሳተ ገሞራ አምባዎች የተሞላ ነው። የአፋር ከብቶች የሚግጡት እዚሁ ነው። በዚህ ዓመት በዝናብ ወቅት ከጫካው ውስጥ ከሚኖሩ አጋዘኖች መካከል አንዱ ሞቶ አጥንቱን እዚህ አግኝተነዋል። እንግዲህ አጥንት ቅሬታ ካለ መሆን ምቹ ሁኔታ አለው። የጥናታችን ቦታ እዚሁ ስለሆነ የምንኖረውም እዚሁ አካባቢ ነው። በሚቀጥለው ዓመት ከተራራማው የሀገሪቱ ክፍል ዝናቡ ሲመጣ አዋሽ ወንዙ ሞልቶ ስለሚፈስ ይህን አጥንት በደለል ይቀብረዋል። ስለሆነም ከዘመናት በኋላ ቅሬታ አካል ይሆናል። Each flood deposits sediment. እያንዳንዱ ጎርፍ ሲመጣ ደለል ያከማቻል። እንደ አጋዘን ሁሉ እዚህ የሞቱ ፍጡራን ቅሪቶችን ይቀብራቸዋል። Centuries pass sediments ዘመናት ባለፉ ቁጥር የተከማቹት ንጣፎች በዝግታ እየተደራጁና እየተገነቡ ይመጣሉ። አጥንቶች ወደ ውስጥ እየተቀበሩ ንጣፎች በንጣፍ ላይ ይመሰረታሉ። ከብዙ ዘመናት በኋላ በንጣፍ ውስጥ ያሉ ንጥረ ነገሮች ወደ ተቀበረው አጥንት ሰርጎ ይገባሉ። በሌላ አገላለጽ ወደ ቅሬታ አካላት ይለወጣሉ። But Ethiopia lies in a geological እንደቀበራቸው ሊቀሩም ይችላሉ። ነገር ግን ኢትዮጵያ የምትገኘው በቀጣይነት በሚልባውት ጂኦሎጂካዊ አካባቢ ነው። Yeah, nice. በእሳተ ገሞራው አምባዎች በቅሬታ አካላቶቹና በስምጥ ሸለቆ መካከለ ያለው መስተጋብራዊ ግንኙነት የሚገርም ነው። Sediments in the Rift Valley. Today, ዛሬ እጅግ ጠንካራ የሆነ ጂኦሎጂካዊ ኃይል ይህን የመሬት ገጽ እየሰነጣጠቀው ይገኛል። ከወቅታዊ ዝናብ ጋርም በመሆን ለዘመናት ተቀብሮ የነበሩትን ቅሬታ አካላት ወደ መሬት የላይኛው ክፍል ያመጡታል። እነዚህ ጥቃቅን አካላት ወንፊቱን ያለፉት ናቸው። ከአንድ ጊዜ የንፊት ሂደት በኋላ የተገኙትን ሁሉንም ደቂቅ አካላት አሳያችኋል። አጥንቶቹ ሲቀበሩ ያልተሰባበሩ ነበሩ። የተነባበረው የመሬት ክፍል በመሬት ውስጥ እንቅስቃሴ ሲሰነጠቅ አጥንቶቹ ወደ ላይ ይወጣሉ። ዝናብ በሚጥልበት ወቅት ንጣፉ ይጋለጣል፣ አፈሩ ይሸረሸራል። ስለሆነም ብዙ ቅሪታ አካላትን በቀላሉ ማየት ይቻላል።
This is how and why. እንደዚህ ነው እንግዲህ እንዴትና ለምን የ5 ሚሊዮን አመት እድሜ ያለው ይቅደመ ሰው ቅሪታ ካል ሊገኝ ይችላል? ከቅርብ ጊዜ ወዲህ ነው በጎርፍ መሸርሸር ምክንያት ለይታ የተጋለጠው። The team was able to recover. የጥናት ቡድኑ በቂ የሰውነት ክፍሎችን በማግኘቱ ይህንን ቀደምት የሰው ዘር ለመለየት ቻለ። ስሙንም ካዳባ ብሎ ሰየሙት። በአፋርኛ ቋንቋ ትልቁ አባት ማለት ነው። Afar language. We're going to keep working in this. መስተጋብራዊ ግንኙነቱን የበለጠ በማሳደግ ምን እንደሆነ በማወቅ የተሻለ ግንዛቤ እንዲኖረን እንፈልጋለን። ስለሆነም የቅድመ ሰው ቅሪታ አካላትን ለማግኘት በዚህ ጥንታዊ አለት የመፈለጉ ሂደት ገፍተንበታል። ካዲፒቲከስ ካዳባ በፊት ከምናውቀው በምን ይለያል የሚለውን በመመለስ የተሻለ ግንዛቤ እንዲኖረን እንደረጋለን። But to understand የተገኘው ምን እንደሆነ የቅድመ ሰው ምን ይመስል እንደሆነና እንዴት እዚህ እንደደረሰ መገንዘብ ሳይንቲስቶች የሚፈልጉት ጥቂት የቅድመ ሰው ቅሪታ አካላትን ብቻ አይደለም። የቅድመ ሰው ሙሉ ቅሪታ አካላትን ማግኘት የግድ ይላል። ይህን ማግኘት ደግሞ እጅግ በጣም አስቸጋሪው ነገር ነው። The hominid fossils that በ5.5 ሚሊዮን ዓመት ጥንታዊ ንጣፍ ድንጋይ ውስጥ ሳይንቲስቶች ያገኙት የቅድመ ሰው ቅሪት የተሰባበረና ወጥነት የሌለው ነው። ነገር ግን ጥንታውያን የቅድመ ሰው እዚህ ይኖር እንደነበር ማሳየት ይችላል። ነገር ግን ያለ ሙሉ የአጽሙ ክፍሎች ምን ይመስል እንደነበርና እንዴት ይኖር እንደነበር ማወቅ አስቸጋሪ ነው። ይህ አራሚስ የሚባል አካባቢ ነው። የጥናት ቡድኑ ከ1 ሚሊዮን ዓመት ያነሰ እድሜ ያለው አለት ፍለጋ ተያይዟል። And when we started the work here at Aramis. ስራችንን የጀመርነው በዚህ በአራሚስ በሚገኘው 4.4 ሚሊዮን ዓመት ባስቆጠረ የተነባበረ ንጣፍ አለት ላይ ነው። ምን እንደሚያጋጥመን እርግጠኞች አይደለንም። ለ17 ወቅቶች ያህል የጥናት ቡድኑ በዚህ አካባቢ ፍለጋ አድርጓል። የብዙ ሺህ እጽዋት፣ ነፍሳት፣ ቀንዳውጣዎች፣ አጽዋት፣ አዋፋትና አጥቢዎች ቅሪታ አካልን ማግኘት ችሏል። ብዙዎቹ ለተፈጥሮ ሳይንስ አዲሶች ናቸው። So that's a big display. ይህ ትልቅ ምርታ ነው። But then in 1994 እንደ ኢሮፓውያን አቆጣጠር በ1994 ሊታመን የማይችል ነገር ተከሰተ። Project researchers ትግስተኞቹ ተመራማሪዎች የ4.4 ሚሊዮን ዓመት እድሜ ያለውን ከፊል የሰውነት አካል የሚያሳይ የቅድመ ሰው ቅሪታ አካል አገኙ። We found here እዚህ ቦታ ላይ አርዲፒቲከስ ራሚደስ የሚባለውን ፍጡር ጨምሮ በጠቅላላው የጠፋውን ዓለም አገኘን። ይህ አዲስ እይታን ከፈተልን። በርግጥ የሰው ልጅ በዝግመተ ለውጥ ውስጥ እንዴት እዚህ ደረሰ? እኛስ ከየት መጣን? ምንም መስል ነበር። በመጨረሻም እንዴት ሰው ሆነን የሚሉትን ጥያቄዎች ለመመለስ ድንቅ ግኝቶች ናቸው። For 15 years ለ15 አመታት የጥናት ቡድኑ ከፊል የሰውነት አካል ያለው ቅሪት ከመሬት አካል ቆፍሮ በማውጣት በመገጣጠምና በማጥናት አዲሱን ግኝት አርዲ በማለት ሰየሙት። የአርዲ የሰውነት አወቃቀር ግርምት ብቻ አልነበረም። ትንሽ ጭንቅላት፣ ረጅም እጅና መጨበጥ የሚችሉ እግሮች ያሏት የዝንጀሮና የጦጣ ዝርያ ትመስላለች። ነገር ግን የአርዲ ዳሌ እግርና ጫማ ከዝንጀሮ ወይም ጦጣ ፈጽሞ የሚለይና ራሷን ችላ በቀላሉ በሁለት እግሮቿ ቀጥ ብላ መራመድ የምትችል ናት። አርዲፒቲከስ ላይ የተመለከትነው ነገር በተወሰነ መልኩ ቅይጥነት ነው። የሰውና ጦጣ ቅይጥነት የታየባት። ከዚህ ቀደም ቺምፓንዚዎችን እንደ ቀደምት የሰው ዘር አምሳያዎች አድርገን ስናስባቸው ነገር ግን ልዩ የሆነች እንስሳን አሁን አግኝተናል። ከቺምፓንዚዎች የተለየች ናት። ይህ ነው በሰው ልጅ የዝግመተ ለውጥ ላይ ያለንን አስተሳሰብ የቀየረው። በእርግጥ ብዙ ተመራማሪ ሳይንቲስቶች የቅድመ ሰው ቀደምት አያቶቻችን ቺምፓንዚዎችን ይመስላሉ ብለው ገምተው ነበር። አርዲ ግን አይደለችም። ብዙዎችም ይገምቱ የነበረው በሁለት እግር ቆሞ መሄድ የተጀመረው በአፍሪካ ሳር የሚበዛበት አካባቢ እንደሆነ ነበር። ነገር ግን ይህም አይደለም። ሰዎች በሁለት እግር መራመድ የጀመሩት ሳር በሚበዛበት የመሬት አካባቢ ነው ተብሎ ይታሰባል። ነገር ግን ያገኘናት ቀደምት የቅድመ ሰው ዘር ትኖር የነበረው ጥቅጥቅ ባለ ጫካና በመጠኑ ዘርዘር ባለ ጫካ አካባቢ ነው። አርዲ የተገኘችበት የ4.4 ሚሊዮን ዓመት ዕድሜ ያለውን ጣት የሚያሳየው ነገር ቢኖር አካባቢው ቀድሞም በረሃማ እንዳልነበረ ነው። በዚህ አካባቢ ይኖሩ የነበሩ አርዲፒቲከስ ራሚደስ የቅድመ ሰው ዝርያዎች በዛፎችና በመሬት ላይ ለመኖር የሚያስችል ምቹ ሁኔታ እንደነበራቸው ነው። መካከለኛው አዋሽ በተገኘው አዲስ ግኝት ምክንያት አሮጌዎቹ ንድፈ ሐሳቦች
ባዲስ እየተጠቀመ አርዲ ወዝ ናይዘር ቺምፓንዚ አርዲ የቺምፓንዚ የሰው ልጅ ዝርያ ማል ነበረች። ነገር ግን በሰው ልጅ ቅድመ ታሪክ ውስጥ ያለች ሌላኛዋ የዘር ሐረጋችን እንጂ። ታዲያ የአርዲ ዝርያ ከጠፋ በኋላ በአፍሪካ ውስጥ የኖሩት የሰው ዘሮች እነማን ናቸው? ምላሹም አርዲ ከተገኘችበት ቦታ 50 ማይል ወይም 80 ኪሎ ሜትሮች ርቆ በሚገኘው መለስተኛ ድሜ ባስቆጠረ የድንጋይ ንጣፍ ውስጥ ይገኛል። በዳን ጆንሰን እና ሞሪስ ታይብ የሚመራው የጥናት ቡድን በጥሩኔታ የተቀመጠውን የሴት ቅሬታ አካል አግኝቷል። የዚህ ሴት ቅሬታ አካል የ3.2 ሚሊዮን ዓመት ዕድሜ ያለው ከአርዲ በ1.5 ሚሊዮን ዓመት ያህል ወጣት ነች። የጥናት ቡድኑም ሉሲ የሚል ስያሜ ሰጥቷታል። ሉሲ ከአርዲ እጅግ ወጣት ናት። ነገር ግን በአዝጋሚ ለውጥ ብዙ ተቀይራለች። At 3.2 million years ago, Lucy was then the oldest Lucy ከአርዲ እጅግ ወጣት ናት። ነገር ግን በአዝጋሚ ለውጥ ብዙ ተቀይራለች። ለመሆኑ ሉሲ ከአርዲ በምን ነበር የምትለየው? በእነዚያ 1.2 ሚሊዮን ዓመታት የሉሲ ለውጥ ምን ነበር? We were faced with an animal that still had a chimpanzee-sized brain. የቺምፓንዚ አምሮ መጠን ያላት እንስሳ ነበር ያጋጠመችን። ቺምፓንዚ ባቱንም በተወሰነ መልኩ በዛፍ ላይ የመኖር ባህሪ ያላትና ሙሉ በሙሉ በሁለት እግሮቿ የምትራመድ እንስሳ ናት። እነዚህ እግሮች ናቸው መላውን አፍሪካን የተራመዱት። እነዚህ በታንዛኒያ የተገኙ በሁለት እግር የሚሄዱ አስገራሚ ሰው ዘር ፋናዎች ናቸው። በሉሲ ዝርያዎች ከ3 ሚሊዮን ዓመት በፊት በጥንታዊ የእሳተ ገሞራ አመድ ክምችት ውስጥ የተገኙ ፋናዎች። እነዚህ የቅድመ ሰው ዝርያዎች በሁለት እግራቸው ልክ እንደኛ ቆመው ይራመዱ የነበሩ የእግር ጣት ፋናዎች ትተውልን አልፈዋል። በ1.2 ሚሊዮን ዓመታት ማለትም በ80 ሺህ ትውልድ የሚለያዩ አርዲና ሉሲ በኢትዮጵያ ብሔራዊ ሙዚየም የሚገኙ የዓለማችን ወሳኝ ሁለት የቅድመ ሰው ቅሪታ አካላት ናቸው። አንደኛው በዛፍ ላይ የሚኖር ነገር ግን ሙሉ በሙሉ በሁለት እግሩ መራመድ የሚችል። ሌላኛው በምድር የሚኖር ዝርያው መላው አፍሪካን ያዳረሰ ነው። እነዚህ ሁለት ድንቅ የቅሪታ አካላት እንዴት በዝግመተ ለውጥ እዚህ እንደደረስን አስረጂዎቻችን ናቸው። ነገር ግን አርዲም ሆነች ሉሲ ሰው አልነበሩ። ቀጥሎ ባሉት 3 ሚሊዮን ዓመታት እነዚህ ቅድመ ሰው ባለትንሽ ራስ ቅል በሁለት እግር ተራማጅ እንስሳ አሁን ምድርን ወደ አጥለቀለቀው የሰው ዘር ሊለወጡ ችለዋል። ይህ እንዴት ሊሆን ቻለ? የኢትዮጵያ ስምጥ ሸለቆ ለዚህ ብዙ ምላሽ አሉት። The fossil evidence shows that የቅሪታ አካላቱ ማስረጃ የሚያሳየው የዛሬ 4.4 ሚሊዮን ዓመት ገደማ ቀድሞ የሰው ዝርያዎች ዛፍ ላይ ከመንጠላጠል ወርደው በሁለት እግራቸው ቀጥ ብሎ መራመድ መጀመራቸው ነው። ከዛም ከ1.2 ሚሊዮን ዓመታት በኋላ ለአንዴና ለመጨረሻ ጊዜ ከዛፍ ወርደው ለመራመድ የሚያስችል አካላዊ ብቃት ተጎናጸፉ። ነገር ግን አሁንም እነዚህ ፍጥረታት ሰው አልነበሩም። ታዲያ እንዴት እኛ ሊሆኑ ቻሉ? Today is the Awash. ዛሬ የአዋሽ ወንዝና ገባሮቹ ሸለቆን የቦረቦሩት ይገኛል። ብዙ መልሶችንም ግልጽ በማድረግ ላይ ናቸው። We have another window. በቦሪ ባህር ገብ መሬት ምላሾቹን የሚሰጠን ሌላ የጊዜ መስኮት አለ። በመሬት ውስጥ በሚካሄደው ተፈጥሯዊ እንቅስቃሴና በወንዙ አማካኝነት እየተጋለጡና ለእይታ የበቁ ይገኛሉ። እዚህ በጥናት ቡድኑ እየተገኘ ያለው ቅሪት የሚያሳየው ከሉሲ በኋላ ያለውን ግማሽ ሚሊዮን ዓመታት በሸለቆ ውስጥ የተካሄደውን ለውጥ ነው። Near the Afar village of Buri. ቡሪ በተባለው የአፋር መንደር አጠገብ የ2.5 ሚሊዮን ዓመታት ዕድሜ ያስቆጠረ የቅድመ ሰው የራስ ቅል ስብርባሪ በዮሐንስ ኃይለ ሥላሴ ተገኘ። ሳይንቲስቶቹ ከአካባቢው የድንጋይ ንጣፍ የሚገኘውን አፈር በወንፊት እያንቋለሉ ቅንጣቷን ቅሪተ አካል ሳይቀር ለይቶ ይዟታል። ጠንክሮ መስራት ያዋጣል። የላይኛው መንጋጋ ሙሉ አካሉንና አብዛኛውን የራስ ቅሉን አገኙት። አዲሱን ግኝታቸውን አውስትሮፒቲከስ ጋሪ ብለው ሰየሙት። ጋርሂ የጋርሂ ስያሜ የተገኘው ከአፋርኛ ቋንቋ ነው።
ትርጉሙም ያልተጠበቀ ማለት ነው። የፊት ገጽታውንና የጥርስ አደራደሩን ስንመለከት ያልጠበቅነው ነገር ነው የገጠመን። ምክንያቱም እጅግ በጣም ትልቅ ነው። ሁሉም ጥርሶቹ እጅግ በጣም ትልቅ ናቸው። ነገር ግን በአንጻራዊነት በቅርብ ጊዜ ከተገኙት ቅሬቶች ጋር ተመሳሳይ ነው። ጋሪ ያልተጠበቀ የአካል ጥምረትም ነበረው። በዚያ አካባቢ ከሉሲ በኋላ 700 ሺህ ዓመታት ገደማ ነው የኖረው። እናም ወደኛ ለሚያደርሰው የዝግመተ ለውጥ ሂደት ተጨማሪ መረጃ በመሆን ያገለግለናል። በአፋር ክልል በመካከለኛው አዋሽ ካገኘናቸው ቅሬቶች መካከል ጋሪ እጅግ በጣም አስፈላጊው ቅሬት አካል ነው። ምክንያቱም ከ3 እስከ 2 ሚሊዮን ዓመት ያለው ጊዜ እጅግ በጣም ወሳኝ ጊዜ ነው። በእርግጥም ወሳኝ ነው። ምክንያቱም ከ3 እስከ 2 ሚሊዮን ዓመታት ባለው ጊዜ ውስጥ በሰው ልጅ ዝግመተ ለውጥ ሂደት ወሳኝ ነገር ተከስቷል። በእርግጥ ይህ ዝግመተ ለውጥ ብቻ ሳይሆን አብዮት ነው። At Gona, just a few miles north, ከ60 ማይል ርቀት ላይ ጎና የተባለው መካነ ቅርስ ይገኛል። ኢትዮጵያዊ ተመራማሪ ስለሺ ሰማው በሺዎች የሚቆጠሩ የዓለማችን ጥንታውያን የቅድመ ሰው ቀደምት መገልገያ መሳሪያዎችን አገኘ። እድሜያቸው ከጋሪ እድሜ ጋር እኩል ነው። የመካከለኛ አዋሽ ተመራማሪ ዮናስ በየነ ሲያብራራው in the same stratigraphic horizon Australopithecus garin ባገኘንበት ተመሳሳይ የድንጋይ ንጣፍ ክልል በድንጋይ ስለት የመቆረጥ ምልክት ያለባት እጅግ ትልቅ የሆነ የጉማሬ የጎድና ጥንት አግኝተናል። እነዚህ የተገኙት ቀላል የድንጋይ መሳሪያዎች 2.5 ሚሊዮን ዓመት እድሜ ያስቆጠሩ ናቸው። መሳሪያዎቹ ቀላሎች ናቸው። ነገር ግን በወቅቱ የነበሩትን የቅድመ ሰው ዝርያ የአእምሮ አወቃቀር ረቂቅነት ለማሳየት በቂዎች ናቸው። ከነሱ በመነሳት መሳሪያዎቹን እንዴት ሲሰሯቸው፣ ያጓጉዟቸው፣ በስራ ላይ ይጠቀሙባቸውና ይዘዋቸው ይጓዙ እንደነበር መገመት ይችላል። የጋሪ ዝርያዎች እነዚህን መሳሪያዎች በመጠቀም ስጋና የአጥንት መቅኒ ይመገቡ ነበር። ይህ አንድ እርምጃ ነበር፣ ግን ደግሞ አደጋም ሊያስከትል የሚችል ጭምር። የጋሪ ዝርያ ከጫካ ወደ ሜዳ ለመውጣት በሚያደርገው እንቅስቃሴ በትላልቅ አውሬዎች የመበላት አደጋ ተጋርጦበት ነበር። ልክ ማንም ከህይወት መስመር ሲወጣ ሊገጥመው እንደሚችል ሁሉ እነዚህም በዛፍ ላይ ይኖሩ የነበሩት የቅድመ ሰው ዝርያዎች በትላልቆቹ አራዊት የመበላት አደጋ ያጋጥማቸዋል። በእርግጥ አሁንም ቢሆን ተኩላዎች የሰው ልጅን ለመብላት ሙከራ ሊያደርጉ ይችላሉ። በዚህ የሐይቅ ዳርቻ እንዲወጡና እንዲወርዱ የገፋፋቸው ነገር ሳይኖር አይቀርም። ስለሆነም እነዚህ የቅድመ ሰው ዝርያዎች ድንጋይን ለመጠቀም የገፋፋቸው ነገር ማሰብና መገንዘብ እንችላለን። ይህም አጥንት ውስጥ ያለውን መቅኔና ስጋ ለመለየትና ለማግኘት ነው። ይህ ሁኔታ ነው እንግዲህ የተለየ ቅድመ ሰው እንዲፈጠር ያደረገው። በሁለት እግሩ የሚራመድ ቴክኖሎጂን የሚጠቀምና ትልቅ የራስ ቅል ያለው የቅድመ ሰው ዝርያ። So now at the 2.5 million በ2.5 ሚሊዮን ዓመት ሂደት ላይ የሚደረግ ጥናት የቅድመ ሰው መገልገያዎችንም አካቷል። It's the beginning of archaeology. በቅድመ ሰው ጥናት ውስጥ የቅድመ ሰው የሚጠቀምባቸው መሳሪያዎች ከምን ተሰሩ፣ እንዴትስ ተሰሩና እንዴትስ ተጠቀሙባቸው የሚለውን ምላሽ የሚሰጡ ናቸው። ስለሆነም የኛ ዝግመተ ለውጥ ከካዳባ ይጀምራል። ከዛ ወደ አርዲ፣ ቀጥሎ ወደ ሉሲና ጋርሂ። ከዛስ ምን ይመጣል? ማን ይከተላል? But then the middle Awash team worked. የመካከለኛው አዋሽ የመረመር ቡድን ከጠዋት አንስቶ እስከ ማታ ቀን በቀን አመት እስከ አመት ለነዚህ ጥያቄዎች ምላሽ ለመስጠት ጥናቱን ተያይዞታል። ከቅድመ ቅሬታ አካላት ሰብሳቢዎቹ መካከል አንዱ ሆነ ወገኑ ይህንን የጥርስ መንጋጋ አገኘ። እጅግ በጣም ትልቅ ነው። ይህ በቅርብ ጊዜ ካለው የዘመናዊ ሰው ዝርያ ጋር ሲነጻጸር በጣም ትልቅ ነው። ስለሆነም ከዚህ በመነሳት ቀደምት የሰው ልጅ ቅድመ ዝርያዎች ቅድመ ሆሞና አውስትራሎፒቲከ ዝርያዎች እንዳሉ ለመገንዘብ አስችሎናል። ጥርስ ከጭንቅላት የሚገኝ ነው። በቅድመ ሰው ጥናት አንድ ጥርስ የተገኘ እንደሆነ በአካባቢው የራስ ቅል ስብርባሪዎችን መፈለግ የተለመደ ነው። ዛሬ እዚህ ያለነው የተቻለንን ያህል ስብርባሪ ደቃቅ ቅሪቶችን በወንፊት ለመለየት ነው። በቀኝ ክፍል ያለውን የአይን አጥንት ለማግኘት ችለናል። በግልጽ መገንዘብ እንደቻልነው ይህ የአውስትራሎፒቲከስ ዝርያ ነው። ነገር ግን የትኛው አይነት ዝርያ የሚለውን መለየት አልቻልንም። ከጊዜውና ከአጠቃላይ የሰውነት አቀማመጡ በመነሳት እየተመለከትን ያለነው በአውስትራሎፒቲከስ ጋሪና በቅድመ ሆሞ መካከል ያለው ግንኙነት ነው።
Is it the connection they've been የፈለጋቸው ነጥብ በዘመናዊ ሰውና የመጀመሪያ የድንጋይ መሳሪያ በሰራው የቅድመ ሰው ዝርያ መካከል ያለውን ግንኙነት ላይ ያተኮረ ይሆን? This is how the puzzle of human evolution እንግዲህ የቅድመ ሰው ዝግመተ ለውጥ እንቆቅልሽ ግጥምጥሞሽ በአንድ ጊዜ ሚሊዮን ዓመት ያስቆጠረ ቅሪታ አካል ማግኘት ትግስት የሚጠይቅና አድካሚ ፍለጋ ነው። In another part of Ethiopia's በሌላኛው የኢትዮጵያ መካከለኛው አካባቢ ዳካ ተብሎ የሚጠራው ሰንሰለታማ ኮረብታ የበዛበት አካባቢ ይገኛል። አካባቢው እጅግ ጠንካራ በሆነ ጂኦሎጂካዊ ኃይል ነው ተፈጠረው። አሁን አካባቢው ጎርፍ እየሸረሸረው በውስጡ የተቀበሩ ቅሪታ አካላት እየተጋለጡ ናቸው። እዚህ ያሉት የድንጋይ ንጣፎች 1 ሚሊዮን ዓመት ዕድሜ ያስቆጠሩ ናቸው። This fossilized amelope. ለተመራማሪ ቲም ዋይት እና ሄነሪ ጊልበርት የየቅድመ ቅሪታ አካል ይዘት ከሚሊዮን ዓመት በፊት አካባቢው ምን ይመስል እንደነበር አመላካች ነው። Habitat. በትክክል ይህ የሳላ ዝርያ የመኖሪያ አካባቢያቸው ደረቅ ነው የሚሆነው። የተወሰኑት ናሙናዎች ሰብስባቸዋል። በትክክል ይህን ናሙና አግኝተናል። They often find fossil bones. ባብዛኛው የአምባራይ ላይ የጉማሬና የአዞ አጥንቶችን አግኝተዋል። But finding fossils ነገር ግን አብራዋቸው የኖሩ የሰው ልጅ ቅድመ ዝርያ ቅሪቶችን ማግኘት እጅግ ውስብስብና አስቸጋሪ ነው። The research field season in በኢትዮጵያ የመስክ ምርምር ወቅት እጅግ በጣም አጭር ነው። ይኸውም የሚከናወነው እጅግ አጭር በሆነው የዝናባማ ወቅት ማለቅና ጠንካራው የበጋ ወቅት መግቢያ መካከል ባለው ጊዜ ብቻ ነው። ጊዜው እጅግ አጭር በመሆኑ የጥናት ቡድኑ ዘወትር ተጨማሪ ሰዓት ይሰራል። You're lucky you can go to bed right after. ከእራት በኋላ የምትተኛ ከሆነ እጅግ በጣም እድለኛ ነህ። ብዙ ጊዜ የቁፋሮን ነገር ካልወደድከው ናሙናዎችን የመለየት ስራ ነው የምትሰራው። ከቡድኑ ጋር መንቀሳቀስ ያስደስተኛል። ረፍት አይኖርህም። በማታም ቢሆን ትንንሽ አጥንቶችን በተለያዩ ምድቦች ትመድባለህ፣ ትለያለህ። Sometimes though, አንዳንድ ጊዜ የቅሪታ አካል መፈለጉ ቀላል ነገር ይመስላል። በአፋር መልካ ምድር የሚደረግ የመስክ ስራ ግን እጅግ አስቸጋሪና ፈታኝ ነው። We have a researcher back in camp. የተመራማሪዎች መኖሪያ መንደር አለ። እንደአሁኑ የወባ መራቢያ ወቅት ሲሆን የወባ መከላከያ ጎበር እንጠቀማለን። የመኖሪያ መንደሩ የህክምና ቡድን ስለማይኖረው የአካባቢውን ሙቀት እንለካለን። አስፈላጊ ሆኖ ሲገኝ አካባቢውን ለቀን እንሄዳለን። Middle Awash is tough on these. የአፋር ህዝቦች መኖሪያ ሆነው የመካከለኛ አዋሽ ጥቃቅን ቅሪታ አካላትን ለመፈለግ ለሚመጡ ጎብኚዎች እጅግ ፈታኝ ነው። አፋሮች አካባቢያቸውን ከውጭ ከሚመጣው ወራሪ በጀግንነት በመጠበቅ እጅግ የተከበሩ ህዝቦች ናቸው። ነገር ግን ለአመታት የአፋር ጎሳዎች የመካከለኛ አዋሽ የጥናት ቡድን በቅሪታ አካል ፍለጋ በማገዝ እጅግ አቻ የሚገኝላቸው አጋሮች ሆነዋል። በመሆኑም ብዙ አፋሮች የተዋጣላቸው ቅሪታ አካላት ፈላጊዎች ሆነዋል። ስራችንን በማከናወን ትልቅ ሚና ተጫውተዋል። በማንኛውም የምንሰራው ስራ ይሳተፋሉ። የተበላሹ መኪናዎችን በመጠገን፣ በአሸዋማ ስፍራ አዳዲስ የውሃ ጉድጓዶችን በመቆፈር ቅሪታ አካላትን መፈለግ አዝናኝና ሐሴት የሚሰጥ አይደለም ግን አስፈላጊ ጉዳይ ነው። Being a paleoanthropologist የቅድመ ቅሪታ አካላትን መሆን ማለት የቅሪታ አካላትን መፈለግ ብቻ ሳይሆን እነሱን መተንተን ማጥናት እናም ከጥናቱ የሚገኘውን ዕውቀት ከሳይንሱ ማህበረሰብ ዘንድ ማጋራትና ለአጠቃላይ ህዝቡ ማሳወቅም ጭምር ነው። In fossil hunting በቅድመ ቅሪታ አካል ፍለጋ ቁልፉ ነገር ዕውቀትና ያለሰለሰ ጥረት ነው። ለዚህ አስፈላጊው ሁሉ ስትከፍል የሰው ልጅ መገኛ ታሪክ በተወሰነ መልኩ ግልጽ ይሆን ይመጣል። 2 days after Christmas 1997 የገና በዓል ከሁለት ቀን በኋላ ሄነሪ ጊልበርት 1 ሚሊዮን ዓመት ባስቆጠረው የዳካ ተፋሰስ በስራ ላይ ነበር። ጊልበርት የራስ ቅል የላይኛውን ክፍል የሚመስል ነገር ከንጣፋ ማለት ብቅ እንዳለ ተመለከተ። የጥናት ቡድኑ አባላት የተገኘውን ቅሪት በስብራት መጠገኛ ጆሶ ሸፈኑት።
በኢትዮጵያ ዋና ከተማ በአዲስ አበባ ወደሚገኘው የብሔራዊ ሙዚየም ላቦራቶሪ ወሰዱት። ለማጽዳትና ለመገጣጠም ወራቶች ተቆጠሩ። የጥናት ቡድኑ የተገኘው ቅሪት ሆሞ ኢረክተስ የተባለ የቅድመ ሰው ዝርያ እንደሆነ አረጋገጡ። We know from the fossil record ቀድሞ ከተገኙ ቅሪት አካላት እንደተረዳነው ከሚሊየን ዓመታት በፊት ሆሞ ኢረክተስ ዝርያ በአውሮፓ በኤዥያና ኢንዶኔዥያ ድረስ እንደተበተነ ነው። ዳካ ያረጋገጠልን ነገር ቢኖር የሆሞ ኢረክተስ ዝርያ ሉሲ አርዲ ይኖርበት በነበረው የኢትዮጵያ ስምጥ ሸለቆ ይኖር እንደነበር ነው። ዳካ was another evolutionary Solomon ባለፉት የዝግመተ ለውጥ ሂደት ውስጥ ዳካ ሌላኛው የቅድመ ሰው አካል ነው። እንደ ሉሲና አርዲ ሁሉ ሆሞ ኢረክተስም በዝግመተ ለውጣዊ ስብጥር ውስጥ ነበር። የሰው ልጅ የዘር ሐረግ ያለው ነገር ግን ገና ሰው ያልሆነ ቀድሞ ከነበሩትና ቀጥሎ ከሚከተሉት ዝርያዎች ቅይጥ ባህሪ ወረሰ። የሆሞ ኢረክተስ ተክለ ሰውነት ልክ እንደኛ ነበር ቢሆንም የራስ ቁሉ መጠን ከአሁኑ ሰው 2/3 ይሆናል። When Daka lived here, Daka እዚህ በሚኖርበት ጊዜ ምን አይነት እንስሳት አብሮት ይኖር ነበር? Small pig with a real sharp point. This huge block contains the fossil. ይቋጥኝ የጥንታዊ ጉማሬ አጥንት ቅሪት አካል ይዞ የሚገኝ ነው። The hippo and many other fossils were የጉማሬና የሌሎች ቅሪት አካላት ከዚህ ዳካ ከተገኘበት ተገኝተዋል። አካባቢውም በንጹህ ውሃ የተከበበ ገላጣ የሳር መሬት ነበር። There is still water here. Today the Buri Peninsula is bordered by Yardi Lake. አሁንም ድረስ ውሃው በዚህ ቦታ ላይ ይገኛል። ዛሬም የቦሪ ባህር ከበ መሬት በያርዲ ሐይቅ የተከበበ ነው። ሐይቁም ከሆሞ ኢረክተስ ጋር ይኖሩ የነበሩ የጉማሬና የአዙ ዝርያዎች መኖሪያ ነው። የሆሞ ኢረክተስም ዝርያዎች አሁን በዚህ ይኖራሉ። አሁን ግን በዓለም ሙሉ ተሰራጭተናል። Hominid fossils are the sign የቅድመ ሰው ቅሪት አካላት የዝግመተ ለውጥ አይነተኛ ምልክቶች ናቸው። ሚሊየን ዓመታት ወደ ኋላ በመመለስ ከየት እንደመጣን የሚያመለክቱን። ስለሆነም እያንዳንዱ የቅድመ ሰው ቅሪት አካል እድሜው ስንት እንደሆነ ማወቅ ወሳኝ ጉዳይ ነው። Dating is extremely important. በቅድመ ሰው ቅሪት ጥናት ዘመናት እጅግ ወሳኝ ነገሮች ናቸው። ምክንያቱም የዝግመተ ለውጥ ሂደት እንዴት እንደሆነ ለመገንዘብ በዘመናት ውስጥ ቅሪት አካላት አንዱ ከሌላኛው ጋር እንዴት እንደሚዛመዱ ማወቅ አለብን። How can scientists be sure? እንዴት ነው ሳይንቲስቶች በቁፋሮ ያገኙትን ቅሪት አካል እድሜውን እርግጠኛ የሚሆኑት? ምላሹ በእሳተ ጎመራ የተፈጠሩ ድንጋዮች ጊዜን መስክቦ ያውቀያሉ። ቅሪት አካላቱ በራሳቸው አይደለም ጊዜን የሚነግሩ። የከርሰ ምድር ጥናት ቅሪት አካላቱ የተገኙበትን የላይኛውንና የታችኛውን ድንጋይ ንጣፍ ዕድሜ ለመገመት የምንጠቀምበት ሳይንስ ነው። Fossils are often sandwiched. በአብዛኛው ቅሪት አካላት በእሳተ ጎመራ በተፈጠሩ ሁለት ድንጋይ ንጣፎች ስር ተጣብቀው ነው የሚገኙት። እነዚህን በእሳተ ጎመራ የተፈጠሩ ድንጋዮች እድሜያቸውን በመገመት የሳይንስ ተመራማሪ ቡድኑ በቀላሉ ተቀብሮ የተገኘውን ቅሪት አካል እድሜ ያሰሉታል። በእሳተ ጎመራ የተፈጠሩ የድንጋይ ንጣፎች አመዳማ አይነት መልክ ወይም ደግሞ ጠንካራ የጥቁር ድንጋይ ንጣፍ ይመስላሉ። የድንጋይ ንጣፎቹ የሚፈጠሩት በእሳተ ጎመራ ምክንያት ወደ ውጭ የወጣው የቀለጠ አለት ሲቀዘቅዝ ነው። Project scientist Paul Reni የሳይንቲስቶቹ ቡድን አባል የሆነው ፓውል ሬኒ ጥንት በእሳተ ጎመራ የተፈጠሩ የድንጋይ ናሙናዎችን በጨረር ያቀልጣቸዋል። እናም ምን ያህል የአርገን ጋዝ በእነዚህ ዓመታት በአለቶቹ እንደተከማቸ ይለካሉ። ይህም የአርገን አርገን ዘመነ ቅመራ በመባል ይታወቃል። Natural potassium decay በተፈጥሮ ያለ የፖታሺየም ማደን በሬዲዮ አክቲቭ ሂደት ወደ አርገን ጋዝ ይለው። በምን ያህል ፍጥነት ይብስባሽ እንደሚለወጥ ስለምናውቅ በአንድ በተወሰነ ፖታሺየም ማደን ውስጥ ምን ያህል የአርገን ጋዝ እንደተመረተ መለካት እንችላለን። አርገን will tell him የአርገን አርገን ዘመነ ቅመራ ዘዴ በአማካኝ በ50 ሺህ ዓመታት ውስጥ የአንድ የእሳተ ጎመራ ንጣፍ እድሜ ስንት እንደሆነ ይነግረናል።
በዚህ መልኩ ነው የከርሰ ምድር ተመራማሪዎች በመካከለኛው አዋሽ በደርዘኖች የሚቆጠሩ የእሳተ ገሞራ ንጣፋቶችን እድሜ መገመት ይቻላል። በዳካ ንጣፍ ድንጋዮች ውስጥ ተቀብሮ የተገኘው የቀድመ ሰው ቅሪት 1 ሚሊዮን ዓመት እንዳስቆጠረ የከርሰ ምድር ተመራማሪዎች መገመት ይቻላል። በዚህ መልኩ ነበር 1 ሚሊዮን ዓመት እጅግ በጣም ሩቅ ጊዜ ነው። ግን እንዴት ነበር የዳካ ሰዎች እንደኛ ሰዎች ለመሆን ይቻሉት? ከዳካ ሸለቆ ባሻገር ከአዋሽ ወንዝ ማዶ ላይ ቡዶ በተባለው ቦታ ተመራማሪ ሳይንቲስቶች ምላሹን አግኝተውታል። እዚህ ቦታ ላይ በዳካ ሰውና በዘመናዊ ሰው መካከል 500 ሺህ ዓመታት ያስቆጠረ የቅሪት አካል መረጃን በጥንቃቄ ቆፍረው ማውጣት ችለዋል። ከስጋ በል እንስሳት ቅሪት አካል ጋር የተቀበረ እጅግ የሚደንቅ ትልቅ የቅድመ ሰው የራስ ቅል አግኝተዋል። This is the Bodo man. The shape and size of his skull. የጭንቅላቱ ቅርጽና መጠን በመጀመሪያው ሆሞ ኢሬክተስና በእኛው ዝርያ ሆሞ ሳፒያን መካከል ነው። ግን የቡዶ ሰው እዚህ ምን ያደርግ ነበር? ከተመሳሳይ ቦታ የተገኘ የቅድመ ሰው ጥናት እጅግ ብዙ መረጃዎች አሉት። የጥናት ቡድኑ በብዙ ሺህ የሚቆጠሩ የድንጋይ መሳሪያዎችን አግኝቷል። ከተገኙት መካከል የቡዶ ሰው ይጠቀምበት የነበረው ትልቅ የድንጋይ መጥረቢያና እንደዚህ አይነት የመጀመሪያዎቹ የእጅ መጥረቢያ ማምረቻዎች ናቸው። የቦዶ ቅድመ ሰው በዳካ ከነበሩት እጅግ የረቀቁ የእጅ መጥረቢያዎችን ይጠቀም ነበር። የቦዶ ቅድመ ሰው እነዚህን መሳሪያዎች ስጋ ለመቁረጥና ከአጥንቱ ውስጥ መቅኔ ለማውጣት ይጠቀምባቸው ነበር። በዚህ ቅድመ ሰው የራስ ቅል ላይ በተደረገ ጥልቅ ምርምር የፊት ቆዳውና የአይን ጉድጓዱ ከሞተ በኋላ በጥንቃቄ እንደተነሳ ማወቅ ተችሏል። This is one of the places where እዚ ላይ በግልጽ መመልከት ይቻላል። ይህ የሚያሳየው ግድያን ያካተተ ባህላዊ አምልኮቶች መካከል አንዱ involving days. The fossil record of the Middle Awash. በመካከለኛው አዋሽ የተገኙት 1 ሚሊዮን ዓመት ያስቆጠረው የዳካ ቅድመ ሰውና ግማሽ ሚሊዮን ዕድሜ ያለው የቡዶ ሰው እነዚህ ሁለት ቅሪቶች በጋራ በሰው ልጆች የተካሄደውን ዝግመተ ለውጥ ማሳያዎች ናቸው። እነዚህ የሰው ዘሮች ቀስ በቀስ የቴክኖሎጂና አካላዊ ዝግመተ ለውጥ አድርገዋል። ሰው ወደ መሆን እየተደረገ ምርታ። We knew that Bodo was on its way to becoming human. ቦዶ ሰው ወደ መሆን የተጠጋ እንደሆነ ማወቅ ችለናል። ነገር ግን እስከዚህ ጊዜ ድረስ የመጀመሪያው ሆሞ ሳቢያን መቼ መሬት ላይ እንደነበረ ማወቅ ግን አልቻልንም። Fossils from here and ከአውሮፓ ርቃ በመትገኘው ኢትዮጵያ የቅሪት አካላት ግኝት ለዚህ ምላሽ አላቸው። In Darwin's day, በዳርዊን ዘመን ከአውሮፓ ዋሻዎች ጥቂት የኒያንደርታል ቅድመ ሰው ቅሪት አካላት ተገኝተው ነበር። In the movies, these ice በዚህ ፊልም ላይ ይህ የዋሻ ሰው እንደማሳያ ተደርጎ ቀርቧል። One of the things that people have been concerned about በታሪክና ዝግመተ ለውጥ ሂደት ሰዎች በጣም ያሳስባቸው የነበረው ጉዳይ የመጀመሪያው ቅሪት ከአውሮፓ መገኘቱ ነበር። መጀመሪያ የተገኙት ቅሪት አካላት የኒያንደርታል ነበሩ። ስለሆነም ለብዙ ጊዜያት የዘመናዊ ሰው ቀጥተኛ የዘር ግንድ ኒያንደርታሎች እንደሆኑ ተደርጎ ይታሰብ ነበር። But were the Neanderthals the direct ለ150 ዓመታት ያህል የኒያንደርታል ዝርያ ቀጥተኛ የሆሞ ሳፒያን የዘር ግንድ ወይስ የቅርብ ዝምድና ያላቸው የሚለው ጉዳይ አከራካሪ ነበር? አሁን ግን ከዘረመል ጥናት የመጣው መረጃ የሚያመለክተው የዘመናዊ ሰው የዘር ሐረግ ግንድ ቀጥተኛ መገኛ አፍሪካ እንጂ አውሮፓ እንዳልሆነ ነው። የመካከለኛው አዋሽ ሳይንቲስቶች ይህን ጥያቄ ለአንዴና ለመጨረሻ ጊዜ ሊመልስ የሚችል መረጃ ፍለጋ ላይ ተጠምደዋል። እናም ሄርቶ በተባለ ቦታ ምላሹን አገኙት። ሄርቶ ሁለት ክፍል አለው። አንደኛው ግማሽ ሚሊዮን ዓመት ያስቆጠረው አሁን ያለንበት አካባቢ ሲሆን፣ ሌላኛው ደግሞ ከ160 ሺህ ዓመት በላይ ያስቆጠረው ከሄርቶ መንደር አናት ላይ የሚገኘው ነው። እነዚህ ጥቂቶቹ የሸለቆ የላይኛው የድንጋይ ንጣፍ ናቸው። 160 ሺህ ዓመታትን አስቆጥረዋል። This is the place where we've discovered እስካሁን ድረስ ከተገኙት የሆሞ ሳፒያን ቅሪት አካላት ቀደምቱን ያገኘነው በዚህ ቦታ ነው። The first fragment of an adult skull was found ዴቪድ አውጉስቶ በተባለ ተመራቂ ተማሪ የጎልማሳ ሰው የራስ ቅል የመጀመሪያው ቁራጭ ተገኘ። የሚቀጥለውን ጥንታዊ የድንጋይ ንጣፍ እየገለጡት በሚመጡበት ወቅት ተመራማሪዎቹ የተገኘውን ቅሪት ያለምንም ጉዳት ለማውጣት ቻሉ።
Researcher Berhani Aspas. በቅርብ ቦታ ላይ ተመራማሪ ብርሃን ያስፋው ትንሽ ያጥንት ስባሪ ማግኔት ቻለ። The first piece of another. የጻለጅ ራስ ቅሊዮኖን የመጀመሪያ ስባሪ። They recovered pieces of yet a third crane. ከዚህ ቦታ ላይ ሶስተኛውን የራስ ቅል ማግኔት ቻለ። እነዚህን ሶስት የራስ ቅሎች ሰብስበው ላብራቶሪ ውስጥ አስገቧቸው። The child's cranium የህፃኑ ራስ ቅል በመቶዎች የሚቆጠሩ ቁርጥራጮች ነበሩት። ነገር ግን አስፋው ከወራት አድካሚ ስራ በኋላ ድጋሚ የህፃኑን ራስ ቅል መግጣጥም ቻለ። After the long meticulous cleaning and assembly ከረጅምና አድካሚ ማጽዳትና የመግጣጥም ስራ በኋላ ተመራማሪ ሳይንቲስቶቹ በመጨረሻም ይህን ጥንታዊ መልክ መመልከት ቻሉ። This is not the face of a Neanderthal. ይህ መልክ የኒያንደርታል አልነበረም። ነገር ግን ይህ መልክ ከራሳችን መልክ ጋር ይመሳሰላል። If a forensic anthropologist የወንጀል መርማሪ አውስትሮፖሎጂስቶች ይህን አስገራሚ ራስ ቅል አግኝተውት ቢሆኑሮ ድምዳሜያቸው የሚሆነው አውስትራሊያዊ ነው የሚል ነበር። ነገር ግን እኛ ቆፍረን ያገኘነው እዚህ በአፍሪካ ምድር በ160 ሺህ ዓመት ዕድሜ ነው። የሂርቶ መልክ ቁርጥ ሰው ነው የሚመስለው። ፊቶቹ ወሳኝ የጉንጫ ጥንቶች አሉት። ግንባሩም እንደዚህ። የራስ ቅል ቅርጹ ክብ ነው። ለዚህ ነው ቁርጥ ሆሞ ሳፒያን የሚመስለው። እነዚህ ቅርጾች ግን በቀደምት በቅድመ ሰው ዝርያዎች በዳካና ቡዶ ላይ አልተስተዋሉ። ይህ የሂርቶ ቅሪተ አካል ከኒያንደርታል ቅሪተ አካል እጅግ በእድሜ የገፋ ነው። ነገር ግን ቀድሞ ሰው የሆነ This is the evidence that modern ዘመናዊ ሰው ከ160 ሺህ ዓመት ገደማ የኒያንደርታል ሰው ከመጥፋቱ በፊት ከአፍሪካ እንደተገኘ ማስረጃው ይነው። ይህ ነው አፍሪካ የዘመናዊ የሆሞ ሳፒያን ወይም ዘመናዊ ሰው መገኛ ቢሆን የሚያሰኛል። Homo sapiens or the modern humans. We humans በምድር ላይ በአሁን ጊዜ የቀረን የቅድመ ሰው ዝርያዎች እኛ የሰው ልጆች ብቻ ነን። ከ6 ሚሊዮን ዓመታት በላይ በአፍሪካ ምድር የተሰበሰበው የቅሪተ አካል ግኝት የሚያረጋግጠው ይህ ሂደት እንዴት እንደተከናወነ ነው። These fossils show that we በትውልድ ሰንሰለት ስንለካ እኛ የሰው ልጆች እጅግ እጅግ ረጅም ዕድሜ እንዳስቆጠርን እነዚህ ቅሪተ አካላት ማስረጃዎች ናቸው። ነገር ግን በጂኦሎጂካዊ ጊዜ ቀመር አንጻር ስንታይ እጅግ በጣም ወጣቶች። ዛሬ የትኛውንም ባህል እንከተል ምንም አይነት የፊት መልክ ይኖረን ሁላችንም የሰው ልጆች መገኛ ስራችን ወደ አፍሪካ ይመለሳል። በግልጽ ቋንቋ ሁሉም ሰው አፍሪካዊ ነው። The discoveries in Ethiopia. በ5.7 ሚሊዮን ዓመት በኢትዮጵያ የተገኘው የካዳባ ዝርያ ቀጥሎ በ4.4 ሚሊዮን ዓመት የተገኘው የራሚደስ ዝርያ የሆነው አርዲፒቲካስ የሚያሳዩን ሁላችንም መነሻችን አፍሪካ እንደሆነ ነው። በ3.2 ሚሊዮን ዓመት ገደማ ቆሞ መራመድ የቻለው የሉሲ ዝርያ የሆነው አውስትራሎፒቲካስ አፍራንሲስ በታንዛኒያ የእሳተ ገሞራ አመዶች ላይ የእግር አሻራውን አኑሯል። 2.5 ሚሊዮን ዓመት ገደማ በዚሁ ሸለቆ የተከናወነው ምናልባትም ቀደምት የድንጋይ መሳሪያዎችን እንደሰራ የሚገመተው አውስትራሎፒቲከስ ጋሪ A million years ago 1 ሚሊዮን ዓመት ገደማ ሆሞ ኢሬክተስ ወደ አውሮፓና ኢንዶኔዥያ ሄዶ መኖር በጀመረበት ጊዜ እንኳን የመካከለኛው አሽ ቀደምት መኖሪያ ቤቱ ነበረች። At half a million years ago, the direct descendant of Homo erectus ቀጥተኛ የዘር ግንዱ የሆነው የቡዶ ቅድመ ሰው ዛሬ ግማሽ ሚሊዮን ዓመት ገደማ በእኛና በሆሞ erectus መካከል ዝግመተ ለውጣዊ ድልድይ ነበረ። Then by 160,000 years ago በመቀጠልም የዛሬ 160 ሺህ ዓመት ገደማ የእኛው ዝርያ የሆነው ሆሞ ሳፒያን በአፍሪካ ምድር ተገኘ። እንደ ሆሞ erectus ሁሉ ወደ ሌላው ዓለም ከአፍሪካ ተጉዞ መሬትን ሞላት። These fossils that we find እነዚህ አካላት ናቸው እንግዲህ እኛን ከተፈጥሯዊ ዓለም ጋር የሚያስተሳስሩን። We can now understand ስለሆነም አሁን በአጠቃላይ በዘመናዊ ዓለም የዝግመተ ለውጥ ሂደት ውስጥ የእኛም ቦታ የት ጋር እንደሆነ እንገነዘባለን። Modern world and we find that the modern ዘመናዊ ዓለም የብዙ ቀደምት ዓለማት ውጤት መሆኑን አግኝተናል።
Ardipithecus. Ardipithecus በሉሲ ዓለም ተከተለች። ሉሲም በጋሪ ዓለም ተተካች። ጋሪም በሆሜሪክተስ ዓለም ተተካች። ሆሜሪክተስም በቀደምት ሆሞ ሳፒያን ዓለም ተተካች። And so in this one place in Ethiopia you have a connection. በዚህ በኢትዮጵያ አንድ ቦታ ሁላችንም የዛሬው ዘመን ሰዎች ከሁሉም ቀደምት ጥንታውያን ሰዎች ጋር ሰዎች ሊኖሩ እስከማይችሉበት ዘመን ድረስ የተጠበቀ ግንኙነት አለን። Where we're not people anymore. Humans are part of the larger world. የሰው ልጆች የግዙፍ ዓለም አንድ ህይወት አካል ናቸው።